እንደና ቹልኝ ኢትዮጵያ ነው ዛሬ ጀላቾ ቀረብኩት ስለ ሚሊሊክ ሳፋሪ ወይ ደሞ ስለ ኃይለስላሴ ነው ጀል ወጣው ኃይለስላሴ ማለት ወንድሞቻችን ጭፍጭፋጎ ኤክትራ ወንድሞቻችንና የትግራይ ወንድሞቻችን እንደዚሁም ኦሮሞ ወንድሞቻችን ከነ አጼ ሚሊሊክ ድረስ ጀምሮ የጨረሱብን ሰዎች እንዴት አውጣቸው ቆምብናል መለስ ዜናዊ ማለት ለኛ ኦሮሚኛ እንዲወራ ሌላ በብረሰቦች እንዲታወቁና ቋንቋችን እንዲወራ ያደረገው ያችን ኢትዮጵያ ወድ ጉርቅ ያደረጋት መለስ ዜናዊ እሱ ማለት ነው አውጡ መቆም አለበት እዛች ሀገር ውስጥ ማለት ነው እዛች ሀገር ላይ መለስ ዜናዊ ይሻላል የመለስ ዜናዊ አውጥ መቆም አለበት የመለስ ዜናዊ አውጥ ለኛ መቆም አለበት ማለት ነው እንደዚሁም ኃይለስላሴ አውጥ ይፍረስ እኛ አንፈልግም ኃይለስላሴን እጡት ቆራጭውን ሰውዬ የሸይጣን ምልክት ነው ይዞ መጣ ይሄ ነገር ምንድነው ይሄ የ666 ምልኳታዊ የምልልክ ሰፋሪ እንደዚህ ነው የሚያምኑበት ማለት ነው ይሄ እንደዚህ የሚያረጉት ነገር የሚያምኑበት ፒራሚድ የፒራሚድ የሸይጣን ነገር ስለመጣ እኛ አንፈልገው ኡ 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